ሰላም ጤና ይስጥልኝ። ከምንጊዜ ሚዲያ የሰዓቱን መረጃዎች ይዘናል። የአቶ ገዱ አንዳርጋቸው መታገት፣ ጠቅላይ ቤተ ክህነት ስለ ስልጤ ዞን፣ የጋዜጠኛው መታሰር፣ በትግራይ የተፈጸመው ግድያ። ጋዜጠኛ የኋላ እሸት ዘሪሁን በፌዴራል ፖሊሶች ተይዞ ተወሰደ። ደራሲና ጋዜጠኛ ቴዎድሮስ ተክለ አረጋይ በማህበራዊ ትስስር ገጹ ስለ ጉዳዩ የሚከተለውን ብሏል። ጋዜጠኛ የኋላ እሸት ዘሪሁን ዛሬ ከቀኑ 7:40 ላይ ባልደራስ ኮንዶሚኒየም ከሚገኘው መኖሪያ ቤቱ በ7 የፌዴራል ፖሊስ አባላት ተይዞ ሜክሲኮ የቀድሞው የፌዴራል ጉዳዮች ሚኒስቴር ወደሚገኘው ጊዜያዊ ማቆያ ቦታ ተወሰደ። ባለቤቱ የታሰረበት ቦታ ሄዳ የጠየቀችው ሲሆን በምን ምክንያት እንደታሰረ እንዳላወቀና ለጥያቄም እንዳልቀረበ ገልጾላታል። በትግራይ የጸጥታ ኃይሎች አንድን ወጣት በዱላ ደብድበው መግደላቸው ተነገረ። በትግራይ ክልል ሰሜን ምዕራብ ዞን ጽምብላ ወረዳ አንድ የ35 ዓመት አርሶ አደር በጸጥታ ኃይሎች ተደብድቦ ሕይወቱ ማለፉን የሟች ቤተሰቦች እንደነገሩት ገልጾ ቢቢሲ የሚከተለውን ዘገባ ሰርቷል። የጽምብላ ወረዳ ዘናቁሌ ቀበሌ ነዋሪ የነበረው ኃይለ አያልነህ በድብደባ ሕይወቱ ያለፈው በጦር መሳሪያ ንግድ ተጠርጥሮ በቁጥጥር ስር ከዋለ በኋላ ነው። የወረዳው የጸጥታ ኃይሎች በግብርና ስራ ተሰማርቶ የነበረን ወጣት በጦር መሳሪያ ንግድ ጠርጥረው በቁጥጥር ስር ያውሉት እንጂ በጦር መሳሪያ ንግድ ላይ ተሰማርቶ እንደነበረ የሚያሳይ ምንም አይነት ማስረጃ እንዳልተገኘ የቤተሰብ አባላት ተናግረዋል። የሟች ኃይለ አያልነህ ወንድም የሆነው በሪሁ አያልነህ ወንድሙ በቁጥጥር ስር የዋለው በድብደባ ቃሉን በሰጠው ሰው ጥቆማ መሆኑን ለቢቢሲ ተናግሯል። በጽምብላ ወረዳ ታጣቂዎች ሽጉጥ በመሸጥ የጠረጠሩትን ግለሰብ በቁጥጥር ስር አውለው በኃይል ከገረፉት በኋላ ኃይለ አያልነህን ጠቆመ። ከዚያ በኋላ የጸጥታ ኃይሎች ኃይለ ሽጉጥ ይሸጥ እንደነበር እንዲያምን ከልክ በላይ በመደብደባቸው ልጁ ሕይወቱ አልፏል ብሏል። ኃይለ በጸጥታ ኃይሎች ከፍተኛ ድብደባ ከደረሰበት በኋላ ሕይወቱ ወዲያውኑ ባለማለፉ ቤተሰቦቹ ወደ ሕክምና እየወሰዱት ነበር። ነገር ግን የደረሰበት ድብደባ ከፍተኛ በመሆኑ የሕክምና ቦታ ሳይደርስ መንገድ ላይ ሕይወቱ አልፏል። የሟች ቤተሰቦች ሁኔታውን ለወረዳው ኃላፊዎች ያሳወቁ ሲሆን የወረዳው ፖሊስ አስክሬኑን ለምርመራ ወደ መቀሌ አይደር ሆስፒታል ከላከ በኋላ ውጤት በመጠባበቅ ላይ እንዳለ ለማወቅ ተችሏል። ቢቢሲ ጉዳዩን በተመለከተ የጽምብላ ወረዳ ፖሊስ ጽሕፈት ቤትን ለመጠየቅ ያደረገው ጥረት እንዳልተሳካ ገልጿል። የሟች ወንድም እንደሚሉት አያልነህ በቁጥጥር ስር የዋለውን በስራ ቦታው የአረም ስራ ሳለ መሆኑን ይገልጻል። አረም ላይ እያለን የወሰዱት እሱን ለማስፈታትም 50,000 ብር እንድንከፍል ተጠይቀን ነበር ብሏል። ወንድማችን ተገድሏል። አሟሟቱም በጣም ያሳዝናል። በዚህም ምክንያት ሂደቱ መመርመር አለበት ብለዋል። ሌላኛው የሟች ቤተሰብ ዳኛው ተስፋይ የሟች ቤተሰቦች ለአያልነህ ሞት ምክንያት ከሐኪም ይፋዊ ሪፖርት ባያገኙም አስክሬኑን ከአይደር ሆስፒታል ተቀብለው ትላንት ወደ ትውልድ ቦታው ወስደዋል። ለሁለት ዓመታት ከዘለቀው ከእርስ በርስ ጦርነት እያገገመች ባለችው ትግራይ የጦር መሳሪያ ንግድና ከፍተኛ የሆነ የጸጥታ ችግር እንዳለ የክልሉ ጊዜያዊ አስተዳዳሪ ጌታቸው ረዳ ባሳለፍነው ሳምንት በሰጡት መግለጫ ተናግረዋል። የ2016 አዲስ ዓመት በተለያዩ አካባቢዎች የሚፈጸመው በአብዛኛው ማንነትን መሰረት ያደረገ ግድያና ማፈናቀል የሚቆምበትና መፍትሄ የሚያገኝበት ይሁን ሲል ኢሰመጉ ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የ2016 አዲስ ዓመት በተለያዩ አካባቢዎች የሚፈጸመው በአብዛኛው ማንነትን መሰረት ያደረገ ግድያና ማፈናቀል የሚቆምበትና መፍትሄ የሚያገኝበት እንዲሆን ጠይቋል። ጉባኤው ይህን ጥሪ ያቀረበው የሰብአዊ መብቶችን አስመልክቶ ጳጉሜ 6 ቀን 2015 ዓ.ም ለአዲስ ዓመት ባስተላለፈው ጥሪ ነው። መንግስት በ2015 ዓ.ም በተለያዩ አካባቢዎች በተለያዩ ጊዜያት ከተፈጠሩት ግጭቶችና አለመረጋጋቶች በማህበረሰብ፣ በንብረት ላይ በአጠቃላይ በሀገር ላይ ያደረሰውን ዘርፈ ብዙ ችግር በመማር በቂ ትኩረት በመስጠትና የሚመለከታቸውን ባለድርሻ አካላት በማወያየት አለመግባባቶች በሰላም የሚፈቱበትን ሁኔታ በማመቻቸት 2016 ዓ.ም ማህበረሰቡ በሰላም ተንቀሳቅሶ የዕለት ተዕለት ስራውን የሚያከናውንበትን ሁኔታ እንዲያመቻች ጠይቋል።
የኢሰመጉ ጥሪ ሲቀጥል መንግስት የሰዎችን ሰብአዊ መብት የማክበር የማስከበርና የማሟላት ኃላፊነቶች ያሉበት ሲሆን 2015 ዓ.ም እነዚህን ኃላፊነቶችን በአግባቡ ባለመወጣቱ ማህበረሰቡ ከህግ አግባብ ውጪ ለሆነ እስር፣ ሞት እንዲሁም ዘርፈ ብዙ የሰብአዊ መብቶች ጥሰቶች እየተዳረገ የሚገኝ በመሆኑ በ2016 ዓ.ም መንግስት ያለበትን ኃላፊነት በአግባቡ እንዲወጣም አሳስቧል። መንግስት በተለያዩ አካባቢዎች ለሚፈጠሩት ግጭቶች ምክንያት የሆኑትን ጉዳዮች በመለየት አስቸኳይ መፍትሄ እንዲሰጥ የሚመለከተው የመንግስት አካል ከህግ አግባብ ውጭ የታሰሩትን ጋዜጠኞች፣ የማህበረሰብ አንቂዎች፣ የተፎካካሪ ፓርቲ አባላት ፍትሐዊ በሆነ መንገድ ጉዳያቸው በህግ አግባብ የሚታይበትን ሁኔታ እንዲያመቻችም ጠይቋል። ጉባኤው በዚሁ ጥሪ ሌላኛው ያስተላለፈው ጥሪ መንግስት የክልል ምክር ቤትና የህዝብ ተወካዮች ምክር ቤት አባላት ያለመከሰስ መብታቸው ባልተነሳበት ሁኔታ የተያዙ በመሆኑና የተያዙበት ሂደት የህግ ስነስርዓቱን ያልተከተለ በመሆኑ የአካል ነፃነት መብታቸውን እንዲያከብር የሚል ይገኝበታል። ዘገባው የአሻም ቲቪ ነው። ጠቅላይ ቤተ ክህነት በስልጤ ዞን ባሉ ኦርቶዶክሳውያን ዙሪያ መግለጫ ሰጠ። ከመግለጫው ክፍል የችግሩን መነሻ በተመለከተ አቡነ ጴጥሮስ የገለጹትን አድምጠን እንመለስ። ልብ የሚሰብር የሚያሳዝን ነው ብፁዕነታቸው እንዳሉት። ወዲያው ጉዳዩ እንደተፈጸመ እኔ ደውዬ ነበረ፣ ብፁዕ አባታችን ዋና ስራ አስኪያጁን አግኝቼ ነበር። የሀገረ ስብከቱን ወዲያው ተፈጸመ ሲባል ወሬ ስሰማ የነገረኝ ነገር በጣም የሚያሳዝን ነገር ነው። የጠቡ መነሻ አድርገው ያስቀመጡትና ክርስቲያኖቹን ለመፍጀትና ለማሳደድ የተጠቀሙበት የዚያ የአካባቢው የእስልምና ሃይማኖት ወጣቶች ትምህርት ወደቁ፣ አልችላሉ፣ ትምህርት የወደቅ ነው በክርስቲያኖቹ ምክንያት ነው የሚል ነው የተነሳው። ይሄን ነው በአደባባይ የተነገረው። ስለዚህ እነሱ እዚህ ከኖሩ የእኛ ትምህርት አናልፍም የሚል የራሳቸውን ድካም፣ የራሳቸውን ችግር፣ የራሳቸውን አለመማርና በትምህርት ስኬት አለማግኘት በሌሎቹ ስኬት ማግኘት ላይ ምቀኝነት ተነስቶ ሌሎቹን አለማኖር ማለት በጣም ልብን የሚሰብር ነገር ነው እና ይሄ የመልካም ነገር አይደለም፣ መልካም ነገር አይደለም። ብፁዕነታቸው እንዳሉት ዛሬ ከእስልምና ጉዳዮች ስራ አስፈጻሚ አባላት አንዱን አግኝተን ነበር አንድ ቦታ ላይ እና ይህንን ነግረናቸው እነሱም አስበንበታል ብለዋል። ስለዚህ ወገኖቻችን ይሄ ዓመት ያለፈው ይበቃል። ካሁን በኋላ ምድሪቱም ደም ረግቶባታል። በቃ አንድ ሰው ሲናገር የኢትዮጵያ ደም ባለፉት 30 ዓመት የአርባ ዓመት የፈሰሰው ደም አንድ ላይ ቢጠራቀም ጅረቱን ሰው ይወስዳል ብሏል። እውነቱን ነው። በቃ ስንት ቀን ነው ስንት ጊዜ ነው ሰዎች መከራ የሚያወት? እንዴት ነው ለጠብ የማይደክመን? እንዴት ነው ለግጭት ለጥላቻ ሰውን ለመጥላት እንዴት ነው ተራ በተራ እየጠበቅን እያንዳንዱን ማህበረሰብ መከራ እንዲያገኘው ዲዛይን አውጥተን የምንሄደው? ስለዚህ መሪዎችም እንደ መሪ ሰው ሁኑ፣ ተመሪዎችም ደግሞ እንደ ዜጋ የዜግነት ግዴታችን እንወጣ፣ አማኞችም እምነታችን የእምነታችን የሃይማኖታችን የዶክትሪን ስነ ስርዓት በሚያዘው መሰረት እሱ እንደሚያዘው እንኑር። ሰውን በመግደል የሚደሰት አምላክ አለ ብዬ አላምንም። በየትኛውም የእምነት ተቋማት ብትሄዱ ዋና ዶክትሪኑ የመጨረሻው በአንተ ሊደረግብህ የምትፈልገውን በሌሎች ላይ አታድርግ ነው የሚለው። ማንኛውም በዓለም ያሉ ትልልቅ ሃይማኖቶች የሚያውጁት ይህንን ነው። በየትኛው መለኪያ ነው እናንተ በማንኛውም አማኝ ራሱ ተዝናንቶ ለመኖር ሌላውን አሳድጄ በሰላም እኖራለሁ የሚለው? አይሆንም እንደዚህ አይነት ነገር። ስለዚህ ይሄ የመከራ ቋት ሁና አገራችን እልቅ ስንት የምንቃወመው ድህነት ድንቁርና እያለ በዚያ ጠንክረን ሰርተን ህዝባችን ምድራችን እግዚአብሔር የሰጠንን በረከት የአየር ንብረት ተጠቅመን ወደ ከፍታ መውጣት እግዚአብሔርን በክብር ማመስገን ስንችል እርስ በርስ በመገዳደል በረከት እንደማናገኝ አምነን ሁላችንም ይህንን እግዚአብሔር የሰጠንን አዲስ ዓመት በሰላምና በፍቅር እንድናሳልፈው በእግዚአብሔር ስም ጥሪ እናስተላልፋለን።
በከፍተኛ የሐላፊነት ቦታዎች ያገለገሉት የምክር ቤት አባሉ አቶ ገዱ አንዳርጋቸው ታግተው እንደነበር ተገለጸ። ኢትዮኒውስ ሚዲያ ሁኔታውን እንዲህ ገልጾታል። ዛሬ ከቀኑ 5 ሰዓት ተኩል ገደማ በአዲስ አበባ ከተማ በተለምዶ ቂራ እና ቡልጋሪያ ተብሎ የሚጠራው አካባቢ አቶ ገዱ አንዳርጋቸው በበርካታ የጸጥታ አካላት ተይዘው መንገድ ላይ ፍተሻ ተደርጎ ለተወሰነ ደቂቃ ከመኪና ወርደው ታግተው እንደነበር ነው የመረጃ ምንጮቹ የሚገልጹት። በዚህ ጊዜ የእጅ ስልካቸውን፣ የላፕቶፕ መጠቀሚያቸውን፣ የላፕቶፕ ኮምፒውተር፣ መኪና ውስጥ የነበሩ ቁሳቁሶች በሙሉ በጸጥታ አካላት ሲወሰዱ ተመልክተናል አሉ እዚህ ቡልጋሪያ አካባቢ ያሉ የኢትዮንስ የመረጃ ምንጮች። እንደዚሁም የእሳቸው አጃቢው ደግሞ የቤተሰብ አባላት አብረዎቹ የነበሩ እንደዚሁ የያዟቸው የኤሌክትሮኒክስ መጠቀሚያዎች ስልኮችን ጨምሮ እነዚህም እንደዚሁ ተወስዶባቸዋል ነው ያሉት። ይህንን በተመለከተ ከአምስት በላይ ተሽከርካሪዎች የፌዴራል ፖሊስ እና እንዲሁም ሌሎች የጸጥታ አባላትን የጫኑ ተሽከርካሪዎች አድርጎ መንገድም ዝግ ሆኖ እንደነበር ነው የመረጃ ምንጮች የሚገልጹት። ከዚህ ጋር በተያያዘ እንደዚሁ ሲገፈጥሯቸውም ተመልክተን ነበር ነው የሚሉት። ከአሁን በፊት እንደዚሁ የግል ሹፌራቸው የነበረው የቅርብ ቤተሰባቸው እንደውም የእህታቸው ልጅ ነው የሚሉት የመረጃ ምንጮቹ። እንደዚሁ ከሚያሽከረክረው መኪና ጋር እዚሁ መስቀል አደባባይ ጫፍ ወደ ደንበል ተይዞ ለአምስት ቀናት ከተሰወረ በኋላ እንደገና ከመኪናው ጋር እንደገና መለቀቁን እና ዛሬም በዚህ ፍተሻ ውስጥ ይሄ የእህታቸው ልጅ አብሮ ሾፌር የነበረው ስልኮቹና ሌሎች የመጠቀሚያ ቁሳቁሶቹ ተወስደዋል ነው የሚሉት። እንግዲህ ይህንን በተለይ ባለፈው በፓርላማ በነበረው አማራ ክልል የአስቸኳይ ጊዜ አዋጅ ሲጣል አቶ ገዱ አንዳርጋቸው ያሰሟቸውን ንግግሮች እንግዲህ እናስታውሳለን። በተለይ የጳጉሜ 6 2015 የሰዓቱ መረጃዎቻችን ይህንን ይመስሉ ነበረ። ቀሪ ፕሮግራሞቻችንን ይዘን በድጋሚ እንገናኛለን። እስከዚያው ሰላም ዋሉ።